أني أهون في السماي السماي في السماء أهون كذا نسونا توش دايما أني من السوشيال ما أدرانا توردنا ترى يين يا بندر أنا سابها لكن مولو بمولو ميديا ما أدرانا ترى مكنياتو ጎንደር ላይ በተከሰተው ችግር የመጀመሪያው ቀን የተካሄደው ሰላማዊ ሰልፍ እውነት ዲሞክራሲ ያለ በዚች ሀገር የሚያሰኝ ነበር። ደስ ብሎን እኔ ባለመሄዴ በጣም የሚቆጨኝ እስካሁን ድረስ በሰላም ወጥቶ ህዝቡ ጥያቄውን አቅርቦ በሰላም የተመለሰ ህዝብ ነበር። በሁለተኛው ጊዜ በተካሄደ እንትን የኮነሬሉ ሊወሰዱ ነው እንትን ሊለው በሚል ሰበብ በተነሳ ግጭት የብዙ ኢንቨስተሮች ቤት ተሰበረ። የብዙ ሚዲያው ግን ሽፋን ሲሰጥ አንደኛ ከኤርትራ የመጡ ብሎ ሰባት ምናምን ብለው ሰጠ። ከዛ የአንድ ብሔር እንኳን ቤት ያደረገ ጉዳት እንደሆነ አስቀመጠ። ለምሳሌ በኔ በመድኃኒዓለም አካባቢ በተካሄደው ችግር እኔ ባለሁበት ማለት ነው ከኛ ቤት ጀምሮ የ27 አማራ የ12 የትግሬ ቤት ላይ ተሰበረ። ግን ሚዲያው ሽፋን የሰጠው ማነው? የአንድ ብሔር ብቻ ጥቃት ብሎ ነው። ከዚህ ይጀምራል የኛ ችግር። በለውጥ ሰዓት ይሄ ነገር ይከሰታል። ደግፌውም ባይሆን ማለት ነው። ነገር ግን ሚዲያው ሁሉ እያስተናገደን አይደለም። እነዚህ ችግሮች እናንተ ነቅታችሁ እየጠበቃችሁ አይደለም። የዛ ብሔር ተወላጆች አመራሮች የራሳቸውን የብሔር ሰዎች ጥቅም ለማስከበር ብዙ ነገር እየሰሩ ነው። ብዙ የእኛ ግን በንቃት ይህን ጉዳይ እየተከታተል ነው አይደለም። ይህ ጥያቄ የተነሳ በጣም ብዙ ጊዜ የወልቃይት ጉዳይ ጥያቄው ሰፊ ነው። በወቅቱ ባለመመለሳችን ምክንያት የተሰጠው መግለጫ ለእኔ አልተመቸኝ ነበር። በወቅቱ ጉዳዩ ባለመመለሱ ምክንያት ይሄ ግጭት ተነሳ። እንደማን ሞቱ የእኛ ልጆች? ጀንፎ ያለው ብትር ባላገር ወደ ከተማ ይዞ እንዲገባ አይፈቀድም። ዛሬ ከወታደሩ ጀንፎ ያለ ብትር ነው ይዞ ነፍሳችን እስኪወጣ ድረስ ደንግጠን በመንገዱ እንዳንሄድ እያስሸማቀቀን ያለ ሚዞሮ መድረይስ ተደቅኖ ጦር ሜዳ ላይ ያለን ነው የሚመስለው። እና የሁሉ ችግር መብቱን ለጠየቀ ህዝብ ያን ከመቶ ሺህ ህዝብ በላይ ተሰልፎ እንኳን በሰላም ሲገባ ጥያቄውን ብቻ በአግባቡ አቅርቦ ነበር የተመለሰው። ያን ቢመለስ ኑሮ ለጥያቄው መልስ ቢያገኝ ኑሮ እኮ ቀጣይ ያለው ነገር አይመጣም ነበር ማለት ነው። አሁንም እኮ በተከታታይ የሚነሳው ኮሬሪዱ ወደ ሌላ ሀገር ሊወሰድ ማለት ማነው ተቀባይ? እናንተ ምን እየሰራችሁ ነው? እኔ አሁን ያላችሁት ነገር እንዳሄድ አድርገናል እንዲህ አድርገናል ጥሩ ነው፣ በቃ የሚደገፍ ነገር ነው። ሰላማዊ ሰልፉ ሲካሄድ ሰው በሰላም እንዲገባ ተደርጓል። ጥሩ ነው፣ ይሄ ነገር የሚደገፍ የሚገባው ነው። ግን በትኩረት እኛን የወከላችሁ ህዝቦች ስለሆናችሁ አመራሮች ስለሆናችሁ የእኛ ጥያቄ ማሳየት ነው እንጂ ህዝቡ ያለበት መፈጸም ያለባችሁ እናንተ ናችሁ ብዬ ነው ማስፈጸም ያለባችሁ። አሁን እኔ እዚህ ላይ ራሳችሁ ታቀርባችሁ ጠቅላይ ሚኒስትሩ መግለጫ ነው ያልሰማሁት። እዚህ ላይ ስታቀርቡ እንደሰማሁት ግን የወልቃይትን ጉዳይ የትግራይ መንግስት ይመልሳል። አንድ ጎረቤት ይህን እንዴት የወሰደ ጎንደር ያለው ወይም አዲስ አበባ ወላይ እህቶቹ ወንድሞቹ ወይም ልጆቹ ያገዙ ማን ነው ልጅ ይሰጣል?
አሁንም ቢሆን ይሄ እንት ወደዛ ይመለስ የሚለው ነገር ጥያቄውን ሲይዛ ከተሚ ቢያጠፋም ባላገር ይገረፍ ነው ማለት የሚባል ፈረታለ ያን ምን ይመስለኝ እና ይሄንን አሁንም ቢሆን እኛ ቀርበን ከነሱ ጋር ከማንም ጋር ልንከራከር አንችልም እናንተን ግን ወክለን አስቀምጠናችኋል ከመስዋዕትነት መታገል አለባችሁ ሞት እንኳን ጊዜ ነው መቼም ሺህ ጊዜ ሰው አይሞትም እናንተም ቢሆን የምታደርጉት ትግል ምን ሰማው ነገር ጥሩ ነገር ሆነው ማለት ነው ይበልጥ ግን ሺህ ጊዜ አትሞትም መታገል ያለባችሁ እናንተ ናችሁ ህዝቡማ እየታገለ ነው እየወደቀ ነው እየሞተ ነው በባዶ እጁ የሚሄድን ወጣት እኮ በመትረየስ እየተገደለ ነው ይሄ ሁሉ ባለበት መጽሐፍ ላይ ከተስኪውታ ድረስ እናንተ ምን ነበራችሁ እስኪ ከመት ድረስ እናንተ የት ነበራችሁ አሁን ነው እንዴ አሁን ዳሽን ላይ ቁመን ስለን ዳሽን የት ድረስ እናተገኘች በጂፒኤስ እያለ ወንድሜ ሲገልጽ እኔ በጣም ያለ በጣም ለልጆቻችን ምን እያስተማር ነው እንደሆነ የትግራይ አመራሮችን አደንቃለሁ በጣም ለምን ነው ማደንቃቸው የራሳቸውን ዜጋ ለመጥቀም መሪ ቆፍሮ ቢሆን ይገባሉ ትክክል ናቸው ለተቀመጡበት ማለት ነው ለህዝባቸው ለወከላቸው ነው የኛን እኮ ጄኔሬተር ትናንት ለለው ሲወስዱ ለትግራይ ህዝብ ለማስጠቀም ነው ላለበት ማስጠቀም ትክክል ነው እኛ ምን አረግን ብለን ግን ራሳችን መጠየቃለን ምንም አይደለም እኮ የገዳይነቱን አማራ ባህል ዘንኮ ትግሬ 30 ምናምን አመት አይደል ዛይ ተማገደ 100 አመት የሚዋጋት ነበር እንጂ ዝች አይገባም ነበር ለሰሜን ሰው ይበል ከዚህ ገባ ከገባ በኋላ ግን እድሜ ልኬ እኔ ኢሳትን አሁን ስጠላው ነበር ድሮ ምን በለበት ይሄ ማአት ያወራልኝ ለካ ምንም ነበር ምን ያገር ስላልተለካ ሰላም ይመስለኝ ነበር ስለ ኦሮሞ ሰላም ምንም ነበር ማለት ነው ይህኛን እኮ አሁን ኢንፎርሜሽን የሚነግረን እኮ እሳት ነው የእናንተማ ሚዲያው መቼ ሽፋን ሰጣችሁ ታውቃላችሁ ሽፋን እኮ አይሰጥ ይሄ ሁሉ ህዝብ እያለቀ ይሄ ሁሉ ወጣት እያለቀ ህዝብ እየተሰደደ እኔ ልንገራችሁ አንድ ኢንቨስተር እኔ ኢንቨስተር አይደለሁም የኢንቨስተር ተወካይ ነው አንድ ኢንቨስተር ወደዚች ሀገር መጥቶ ኢንቨስት ሲያደርግ መጀመሪያ የመልካም አስተዳደር ችግር የለም ወይ አገሪቱ ሰላም ናት ወይ የመጀመሪያው የመጀመሪያው ማለት ነው እኛ እኮ ስንደረደብ በአሁኑ ሰዓት ስለ ትግሬ ነው እኔ ትግሬንስ የሰሩትን እንደውም ያከብራለሁ ያለቡትን እኮ አከብራለሁ እዚች ሀገር ላይ ያለና ትግሬ ግን ማን ነው ስንት ነው ስንል እነማን እንደሆኑ ያናውቃቸዋል ማንም ሰው እኮ ስለ እኛ ትክክል የቆንቆሮ ሰው የለም ማንም ሰው እኮ ጣሊያን አሁን እዚህ ቤት የምንቀመጥበት እኮ ጣሊያን ሰርቶ ጠላት ሰርቶ የሄደ ቤት ነው ይኸው እንድጠቀምበት ትግራይ ቢሆን እዚህ ጋር ለማደስታ አንችለውም ግን ገነፈለ በዛ የበታችነቱ በዛ ስራጥነቱ በዛ ጥያቄው መሳቃ ከዛም አልፎ ማን ውሳጅ ማን ተቀባይ ነው ባልታወቀበት ጉዳይ ለሊት ከሰው ቤት መጥቶ ሰው ይዛለው ብሎ ተኩስ ተደርጎ የተያዘን ሰው አረደን ነገር ነው የሚባል የሚል መንግስት ሲፈጠር ምን ይደረግ እና እኔ አሁን የምናገረው ቆይቷል ይሄ ችግር በጣም ስለተወጠረ ነው አሁን ሊፈነዳ የደረሰ ግን ልጆቻችን አይ የጠቀመ ለኢህአዲግ እኮ አሁን ያ የተሳለው ግንቦት ሰባት ምናምን የሚባለው ቢኖር እኮ ይህ ወጣት የለም ሂዶ ነበር ግን የለም ዳሩ ወሬ ነው የምናወራው እንጂ እንዲህ ሲቸገር እንዲህ ሲገደል እንዲህ ሲገደል መጡ ይሄ ነው ባለመኖር እያለቀ እና እኔ እናንተ ሊቆረቁራችሁ ይገባል ሊያንገበግባችሁ ይገባል ማን ወንድ ማን ሴት እነሱ ወንዱ ነው እኮ እናንተ እንደ ሴት አያችሁ በተገባችሁ ራሳችሁ
ቆርቆራችሁ ይብላችሁ ወንድነቶቻችሁ ናችሁ ያደርቃሉ ጥሩ ጥያቄ ይዘው ተነሳሰው በዱላ በሽ በትይታይ መታ ነው ያየን ይችላል